በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች የድንግል ማርያም ወዳጆች አባቶች እናቶች ወንድሞች እህቶች ህጻናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን እንደምን አላችሁ በህይወት ዘመናችሁ ሁሉ በመግባትና በመውጣታችሁ ሁሉ ሀያሉ አምላክ የስራ ጌታ እግዚአብሔር በቀኙ ከልሎ በክንዱ ጋሻ ሆኖ ከዘላለም እስከ ዘላለም እየጋረደ ይጠብቃችሁ ሀገራችንንም በአይነ ምረቱ ይመልከትልን ክርስትና ሃይማኖታችንን ተዋህዶ እምነታችንን እግዚአብሔር ከክፉ ሀሳቢዎች ሁሉ ይጠብቅልን ረዴተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው የምንማርበት የትምህርታችን ርእስና ሀይለ ቃል እግዚአብሔር የት ነው በሚል ይሆናል ለዚህም ትምህርታችን የምታነቡት የመጽሐፍ ቅዱስ ክፍል ልብ አምላክ ዳዊት በጻፈው መዝሙር አንድ መቶ ሀያኛውን መዝሙር ይሆናል ይህ አንድ መቶ ሀያኛው መዝሙር መዝሙር መቶ ሀያ በኢንተ ትሩፋን ይባላል ስለ ትሩፋን ተናግሮታል ትሩፋን የሚባሉት እነማን ናቸው ትሩፋን የሚባሉት አንደኛ አሶራውያን መጥተው ቅድመ ልደተ ክርስቶስ ወደ ሰባት መቶ ሀያ ሁለት አካባቢ አስሩን ነገድ ማርከው ሁለቱ ነገድ ብቻ የተረፉት እነዛ ትሩፋን ይባላሉ ሌላው ደግሞ የባቢሎኑ ንጉስ ናቡከደነጾር መጥቶ ወደ 580 አካባቢ ቅድመ እልደተ ክርስቶስ 12ቱንም ነገድ ጥር ጋርጎ ባቢሎኑ ወስዷቸዋል በዛ በባቢሎን የተወለዱት ወደ ኢየሩሳሌምም የተመለሱት እነዛ ትሩፋን ተብለው ተጠርተዋል መቶ ሀያኛውን መዝሙር ቅዱስ ዳዊት ቀድሞ ተናግሯል ከአሶር ምርኮ ሶስት መቶ ዓመታት ቀድሞ ከባቢሎን ከናቡከነነጾር ምርኮ አምስት መቶ ዓመታት ቀድሞ ይህን ትንቢት ተናግሮታል ትንቢቱም እንዲህ ይላል አንሳይኩ አእይንትየ መንገለ አድባር አይኖቼን ወደ ተራሮች አነሳሁ እማይቴ ይምፃ ረድኤትየ ረዳቴ ከወዴት ይምጣ ረድኤትየሰ የሰ እማሃበ እግዚአብሔር ዘገብረ ሰማየ ወምድረ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል እግዚአብሔር ረድኤታችን ነው እግዚአብሔር ኃይላችን ነው እግዚአብሔር በረከታችን ነው እግዚአብሔር ጸጋችን ነው እግዚአብሔር ብርታታችን ነው እግዚአብሔር ጉልበታችን ነው እግዚአብሔር መሸሸጊያችን ነው እግዚአብሔር መጠጊያችን ነው እግዚአብሔር ሕይወታችን ነው እግዚአብሔር ፈጣሪያችን ነው እግዚአብሔር አምላካችን ነው እግዚአብሔር ንጉሳችን ነው እግዚአብሔር መድኃኒታችን ነው እግዚአብሔር የዘላለም አምላክ ነው ስለዚህ ልብ አምላክ ዳዊት ስለ ትሩፋን ሲናገር አይኖችን ውር ተራሮች አነሳሁ እንዳለ የትምህርቴ ኃይለ ቃል ያደረግኩት እግዚአብሔር የት ነው በሚል ይሆናል ታዲያ የት ነው የምንለው ለምሳሌ አንድ ነገር ስንፈልግ ከሌየት ነው ልንል እንችላለን በራሳችን የት ነው ከሌ የት ነች በምናችን ነው የምንፈልገው በአይናችን አየት አየት እናደረጋለን እቃም ቢሆን የት ጋር ነበር ያደረግኩት እንላለን በአይናችን ነው የምናየው በአይናችን ነው የምንፈልገው የምናነሳው በእጃችን ሊሆን ይችላል ስለዚህ መሻት መፈለግ አይን ላይ ይታያል አይን የነፍስ መስኮት ነው አይን የልብ መስኮት ነው ሁሉ ነገር በአይን ውስጥ ነው የሚታየው ዛሬ ወንጀል እንኳ ሲሰራ አንድ ወንጀል የሰራ ሰው ወዲያውኑ ከአይኑ ነው በማሽን ይታያል አይን ላይ ስለሚቀረጽ ስለዚህ አይኑ ያስታውቃል እከልይ ይባላል ይህ አይኑ ያስታውቃል ሞሽላቃ ነው ይሄ ልጅ ይባላል በአይን ይሄ ልጅ አስተያየቱ አላማርኝም ይባላል ነች ሴትዮ አስተያየቷ አላማረኝም ይባላል። አይን ላይ ብዙ ነገር አለ ዋናው ግን የምንፈልገው ነገር በምንድን ነው የምንፈልገው በአይን ነው ስለዚህ እግዚአብሔር የት ነው በሚል ሀይለ ቃል አሁን ስመጣላችሁ ክብር ምስጋና ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አሁን ድምፁን የምትሰሙትን ሁሉ ከነቤተሰቦቻችሁ? በቅድስናው ይቀድሳችሁ በበረከቱ ይባርካችሁ በረድኤቱ ይጎብኛችሁና ይህን እግዚአብሔርን የምንፈልገው በአይን ነው ልቡናም የሚታዘዘው አእምሮም የሚታዘዘው መጀመሪያ አይን አስተያየቱን ሲያስተካክል ነው ብዙ ጊዜ ደጋግሜ የምገልጽላችሁ አንድ ነገር አለ ስለ ቤተክርስቲያናችን ስርዓት በገጠር የሰጎን እንቁላል በቤተ ክርስቲያን ጣራ ጉልላቱ ላይ ይደረጋል ለምንድን ነው የሚደረገው በዛ ላይ ለሚለው ብዙ ጊዜ ገልጨላችኋለው ምክንያቱም የሰጎን እንቁላል የተደረገበት የዶሮ ያልተደረገበት ወይም ሌላ ያልተደረገበት ምክንያቱ ምንድን ነው ሰጎን እንቁላሏ የሚፈለፈለው ከምታቅፈው በላይ በአይኗ የምታየው ነው አይኗን አትነቅልም እንቁላሉን ሁልጊዜ ታየዋለች ዞር ካለ አይኗ ይበላሻል አይፈለፈልም ህይወት አይኖረውም ከዛ ውስጥም አይወጣም የሰጎን እንቁላል የተደረገው ከእግዚአብሔር እይታ ውጭ ከሆንን ከመንፈስ ቅዱስ እይታ ውጭ ከሆንን ፍሬ እንደማናፈራ መካን እንደምንሆን በረከት እንደማይኖረን ብናፈራ መራራ እንደሚሆን የሚጣፍጥ ፍሬ እንዳልሆነ ሀሞትና ከርቤ በመስቀል ላይ እንደሰጡት ለጌታ የማይጠጣው እንትፍ ብሎ የሚተፋው ስነ ምግባር ይኖረናል ማለት ነው ስለዚህ ይሄ ስነ ምግባር የሚጠፋው እግዚአብሔር በረድኤት ሲለይ ነው ይሄ እግዚአብሔር በረድኤት እንዳይለየን ደግሞ ሁል ጊዜ እግዚአብሔር የምናገኘው በጸሎት ነው አይን ያልነው ጸሎትን ነው አይን የሚነሳው ወዴት ነው እግዚአብሔርን ማግኘት የምንችለው እንግዲህ በዚህ ነው ስለዚህ ዳዊት ልባ አምላክ ምን አለ አንሳይኩ እይንተ መንገለ አድባር አይኖቼን ወደ ተራሮች አነሳው አይቴ ይምጻ ረዲእቴ ረዳቴ ከወዴት ይምጣ ረዲእቴ ሰማሃበ እግዚአብሔር ዘገብረ ሰማይ ወምድር አለ ረዳቴ ሰማይና ምድር ከሰራ ከእግዚአብሔር ዘንድ ነው አለ አንሳይኩ አይንቴ መንገለ አድባር አይኖቼን ወደ ተራሮች አነሳው እንግዲህ እግዚአብሔርን ለማግኘት አይንን ወደ ተራሮች ማንሳት መንገላ አድባር አለው ወደ ተራሮች ወደ የትኛው ተራራ ይህንን ማወቅ ያስፈልጋል ዝም ብሎ ተራራ ነው አለም ላይ ትልቅ የተባለውን ተራራ እንፈልግ በሀገራችን ትልቁ የተባለውን የራስ ዳሽን ተራራ ሄደን እዛ እናንሳይናችንን አይደለም ይሄ ታወቀ ነው አይኖችን ወደ ተራሮች አነሳው ስንል በመጽሐፍ ቅዱስ ውስጥ በተራሮች ላይ ብዙ ሚስጥሮች ተሰርተዋል ከዚህ በፊትም ገልጨላችኋለሁ አሁን አይኖች ወደ ተራሮች አነሳው ሲል ተራሮች የተባሉት እነማን ናቸው ቅዱሳን ናቸው ነቢያት ናቸው ሐዋርያት ናቸው ሊቃውንት ናቸው እነዚህ ጻድቃን ናቸው አይኖችን ወደ ነቢያት ወደ ሐዋርያት ወደ ጻድቃን ወደ ሰማይታት አነሳው ለምን እግዚአብሔርን ለማየት ስለዚህ አይኖችን ወደ ተራሮች አነሳው ሲል ወደ ነቢያት ወደ ሐዋርያት ወደ ቅዱሳን ሰዎች አነሳው ማለት ነው ሁለት አይኖቼ ወደ ተራሮች አነሳው ወደ እግዚአብሔር ማደሪያ ተራሮች ወደ ቤተ ክርስቲያን አይኖቼን አነሳው ነው ወደ ታቦቱ አነሳው ወደ መቅደሱ አነሳው ከመለከትኩ ነው መቅደስን እመለከተዋለሁ ይላል ቅዱስ ዳዊት እንባቆምም ይሄንኑ ይላል ዮናስ ነቢይም ይሄንኑ ይላል በባህር ውስጦ ነው ወደ መቅደሱ መመልከት ወደ እግዚአብሔር መመልከት ተራሮች ደብረ ታቦር ተራራ ማቴዎስ 17 ላይ የምተዋት ደብረ ታቦር ተራራ እኮ ጌታችን ኢየሱስ ክርስቶስ የተገለጠባት ተራራ ናት አነሳሁ አይኖችን ወደ ተራራ ሎጥን ምንድን ያለው ሚካኤልና ገብርኤል ወደ ሰዶም ከተማ ገብተው ከተማዋን በገለበጡ ጊዜ ሎጥን ምን ነበር ያለው መላእኩ ወደ ተራራው ሸሽተህ አምልጥ ነበር ያለው ተመልከቱ ተራራ ረቂቅ ምስጢር አለው ተራራ የእግዚአብሔር መቅደስ የሚሰራበት ነው ዛሬ በሀገራችን ብዙ ቦታ ቤተ መቅደስ ሲሰራ በተራራ ላይ የሚሰራበት ሚስጥር ይህ ነው ከፍ ያለ ቦታ ነው ተራራ ላይ ሲወጡ ሁሉን ቁልቁል ማየት ይቻላል ሲወጡ ያደክማል ከወጡ በኋላ ግን ሁሉን ቁልቁል ያሳያል ተራራ ተዋህዶ ናት አይኖቼን ወደ ተዋህዶ ወደ ሃይማኖት አነሳው ሃይማኖት ተራራ ምክንያቱም ሃይማኖት ተራራ አው ሲከተሏ ጹሙ ትላለች ጸልዩ ትላለች ጌታ ጠባብ መንገድ ያላት ለዚህ ነው ኤርሚያስ በ 16 መልካም መንገድ ያላት ማለት ነች ይቺ ጠባቢቱ መንገድ እንግዲህ ጠባብ ስለሆነች ብዙ ድካም አለ ብዙ ስቃይ አለ ክርስትና እንደው ዝም ብሎ የይስሙላ አይደለም የይታይልኝ አይደለም የግብዝነት አይደለም ከእግዚአብሔር ጋር የመኖር ትልቅ ምስጢር ነው ረቅቅ ምስጢር ነው በቅድስና የመኖር ምስጢር ነው እግዚአብሔርን ተስፋ የማድረግ ምስጢር ነው እሱን ብቻ ሀይል የማድረግ ምስጢር ነው ታላቅ ነው ረቂቅ ነው አይኖችን ወደ ተራሮች አነሳው ወደ እግዚአብሔር ስናነሳ አይናችንን እንግዲህ በቅዱሳኑ እግዚአብሔር እናየዋለን በመቅደሱ እግዚአብሔር እናየዋለን በተባረኩት እግዚአብሔር እናየዋለን በነቢያት እግዚብሔር እናየዋለን በሐዋርያት እግዚአብሔር እናየዋለን በሰማይታት እግዚአብሔር እናየዋለን አይኖችን ወደ ተራሮች አነሳው ምን ፍለጋ እግዚአብሔርን ምን ፍለጋ ረዳቴ አማይቴም ጻረዴቴ ረዳቴ ከወዴት ነው ዛሬ ረዳት እንሻለን በብዙ ነገር ነው ረዳት የምንሸው በግልህወታችን ረዳት እንሻለን ስለ ሀገራችን ረዳት እንሻለን ስለ ክርስቲያናችን ረዳት እንሻለን ስለ ሃይማኖታችን ረዳት እንሻለን ስለየለት የለት ኑሯችን ረዳት እንሻለን ደግሞ ያስፈልገናል ረድኤት ማለት ነው አንድም በረከትም ማለት ነው ረዳት የሚደግፈኝ የሚደግፈን ያስፈልገናል ብቻችንን አንችለውም ጉዞውን አንችለውም አድካሚ ነው መሽቶ ሲነጋ ያደክማል ይህ ዓለም ሊጥል ይታገላል ያደክማል በዚህ ውስጥ ረዳት ያስፈልገናል ረዳታችን ኬት ነው ረዳታችን ደግሞ ረድኤታችን ደግሞ ረድኤተ የሰ እግዚአብሔር ዘገብረ ሰማይ ወምድረ የኔስ እንጂ የኔ ረድኤት ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ ትሩፍ እኛም እንዲሁ ረድኤታችን ሰማይና ምድርን ከሰራ ከእግዚአብሔር ነው አይኖቻችን ግን ወዴት ነው የሚያውት በጣም ልናስተውለው የሚገባ ጉዳይ አይኖቻችሁ ወዴት ነው የሚያዩት እሱ ነው እንግዲህ በተላንት ትምህርት ላይ አይኖቻችን ወደ ከንቱ ረዳቶቻችን ሲያዩ የዛን ጊዜ ጠፍተናል ያለው የሰቆቃው ቃል የእርሚያስ ነቢይ ድምፅ ሰምተን ነበረ ወዴት ነው አይኖቻችን የሚያዩት እስቲ ስለ ግል ይወታችሁን ስለ ቤተሰቦቻችሁ ይሁን ስለ ኑሯችሁ ይሁን ስለ ጤናችሁ ይሁን አይኖቻችሁ ወዴት ናቸው ወደ አንድ ቦታ ካየን ወደ አንድ ቦታ ማየት ነው ስለዚህ አይኖችን ወደ ተራሮች አነሳው ብሎ ሲናገር ልብ አምላክ ዳዊት ወይም ትሩፍ ሲናገር አይኖችን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አሁን ልብ በሉ ትልቅ ነው እግዚአብሔር አለ በቃ እዚህ ጋር ስታውት በስራው እንዴት እግዚአብሔር ትልቅ መሆኑን ትመለከታላችሁ ለምን ማን ነው ረዳቴ ሲል ሁሉን የሚችለው ነው የኔ ረዳት አለ ሁሉን የሚያደርገው ነው የኔ ረዳት አለ ምክንያቱም ባጭሩ ይነግራችኋል ረድኤት የሰ ማህበ እግዚአብሔር ዘገብረ ሰማይ ወምድር ሰማይንና ምድርን ከሰራው ነው የኔ ረድኤት አላችሁ እንግዲህ ሰማይን መስራት የሚችላል ምድርን በኋላ የማጽናት የሚችላል የሚታየውን የማይታየው መፍጠር ይችላል እግዚአብሔር ብቻ ነው ስለዚህ የኔ ረድኤቴ የኔ ረዳቴ የሚመጣው ሁሉን ከሚችለው ከእግዚአብሔር ዘንድ እንጂ ከሰው አይደለም ይላል ትሩፍ አንድም እኔና እናንተ ይህን እንላለን አንድም ዳዊት ይሄን ይላል ለምን ልብ አምላክ ዳዊት ብዙ ያየው አለ በህይወቱ ረዲኤቴ የሰምሃበ ዘገብረ ሰማይ ወምድረ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው ብሎ ዳዊት እኮ ሲናገር በጎሊያድ ጊዜ አይቶታል በአቤሴሎም ጊዜ አይቶታል በፍልስጤም ጊዜ አይቶታል በግ እየጠበቀ በግል ሊወቱ አንበሳና ነብር ሲመጣ እኮ አይቶታል አንበሳና ነብሩን እኮ በእርግጫ በጡጫ ብሎ ይጥል ነበር ይገል ነበረ ግልገሎቹን ያስጥል ነበረ ዳዊት ይህን ሀይል የሰጠው ማነው ነው እግዚአብሔር ነው የእኔ ረዳቴ እሱ ነው ነው ያለው በቃ የእኔ ረዳቴ እሱ ነው ያናንተ ረዳት ማን ነው ነው የሚላችሁ ትሩፍም ይህንን ነው የሚለው የአወጣኝ እግዚአብሔር ነው የመለሰኝ እግዚአብሔር ነው አይኖችን ወደ ተራሮች አነሳው መለሰኝና ከስደት ኢየሩሳሌም መቅደሱ ተራራውን አየሁት ነው የሚለው የኔ ረዳቴ እግዚአብሔር ነው ይላል ያን ረዳት ማን ነው የኔ እግዚአብሔር ረዳቴ ሀይሌ ዝማሬ ነው ይላል ዳዊት ያንቺ ረዳት ማን ነው ማን ነው የእኛ ረዳት ማን ነው የቤተክርስቲያናችን ረዳት ማንነው የሀገራችን ረዳት ማን ነው ረዳት ማረዳት ነው የምስኪኖች ረዳት ማን ለተቸገሩ የሚቆም ማነው ነው ላዘኑ መጽናናትን የሚሰጥ እግዚአብሔር ስሙ ለዘላለም የተመሰገነ የሆነ ወገኖቼ ዘገብረ ሰማይ ወምድረ ሰማይና ምድርን የሰራው ነው አለ ሰማይን ከነግሱ ነው የዘረጋው ግስ ፀሐይ ጨረቃ ከዋክብት ምድርን ከነ ልብሱ ነው የጸናው ያጸናው ውሃ ላይ ያጸናው ከነ ሳሩ ከነ አበባው ተመልከቱ ስለዚህ የኔ ረዳት ብሎ ሲነግራችሁ ሁሉን የሚችል ነው ይላል የእናንተ ረዳት ሁሉን የሚችል ነው በማን ነው የምትመኩት በማን ነው የምትደገፉት ማን ነው ማነው ማን ኃይላችሁ እግዚአብሔር ነው በሉ ለስም አጠራሩ ክብር ምስጋና አይገባው አምላክ ነው በሉ ለስም አጠራሩ ክብር ምስጋና አይገባው እግዚአብሔር ነው በሉ ለስም አጠራሩ ክብር ምስጋና አይገባው በረድኤት በቸርነት ከኛ ጋር ይሁን ሰማይን የዘረጋው እሱ ነው ምድርን የመሰረተው እሱ ነው ሌላለ አለ ነገሩኝ እስቲ ሰማይን የዘረጋ ሌላለ አለ ምድርን የመሰረተ ሌላ እንስሳትን የፈጠረ ሌላ አለ አራዊትን የፈጠረ ሌላ በአርያውና በአምሳሉ ሰውን የፈጠረ ሌላ አምላክ አለ ከአንዱ ከእግዚአብሔር በስተቀር ሌላ አምላክ አናውቅም ዘጻት ምራፋያ ቁጥራን የተናገረው ይሄንን ነው ገና የመጀመሪያው ያስርቱ ትዛዛት ቃል የሚለው ይሄንኑ ነው በሰማይም ቢሆን በምድርም ቢሆን አታምልክ በሰማይም ባለው በምድርም ላይ ባለው በባህር አታምልክ ባህር ውስጥም ባለው አታምልክ በምንም ነገር አታምልክ ኢታምልክ በአዕድ አምላክ ዘእን በሌ ከኔ በስተቀር ሌላ አምላክ የለምና በአዕድ አምላክ አታምልክ ያለው እሱ እግዚአብሔር ነው ሁልጊዜ ደግሞ የምንለው መኑ ይመስለከምና አማልክት እግዚኦ ከአማልክት የሚመስልህ ማን ነው ማንም የሚመስልህ የለም አንተ ብቻ አምላክ ሰማይን የዘረጋ ምድርን የመሰረተ የሁላችን ተስፋ የሁላችን ህይወት የሁላችን አስነሽ የሁላችን በረከት የሁላችን ረድኤት እሱ እግዚአብሔር ለዘላ ዓለም ስሙ የተመሰገነ ይሁን የኔና የናንተ አምላክ ዛሬ ይሄ እግዚአብሔር ነው ትሩፍ እንደተናገረ ዳዊት እንደመሰከረ እነሆኛም ዛሬ እንደምንለው እግዚአብሔር ነው ረድኤታችን አይኖችን ወደ ተራሮች አነሳው አይናችንን ወደ እሱ ማንሳት ነው የሚጠበቅብን አይናችንን ወደ እግዚአብሔር ነው በጸሎት ማንሳት ነው በልመና ማንሳት ነው አንቃ ነው ወደ ሰማይና ወደ ተራራ አንድም ተራራ እኮ ራሷ እመ ቤታችን ቅዱስ ድንግል ማርያም ናት እኮ እኮናት ተራራ አይኖችን ወደ ድንግል ማርያም አነሳሁ ነው እንሆ አማልጅኝ ከልጅሽ ከወዳጅሽ የእናት ልመና ፊት አያስመልስ አንገት አያስቀልስምና ንጽህተ ንጹሀን ክብርተ ክቡራን ልዕልተ ልዑላን ከተከበሩ የተከበረች ከፍ ካሉት በላይ ከፍ ያለሽ ንጽተ ንጹሀን ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጾለት አቁራዲ ተማአት ሳአሊተ ምረት ማምላክ ወዳዲተ አምላክ የነቢያት ተስፋቸው የሐዋርያት ሞገሳቸው የሰማይታት እናታቸው የመላይክ እህታቸው አንቺ ድንግል ማርያም ሰአሊ ቅድስት ለምኝልኝ ከልጅሽ ከወዳጅሽ ስርጉት በቅድስና እመቤት ድንግል ማርያም በነፍስም በስጋም አንቺ ድንግል የሆንሽ እናት የሰማይና የምድር ንጉሥ የሆነ የኢየሱስ ክርስቶስ እናቱ እመብርሃን አንቺ ከልጅሽ ከወዳጅሽ አማልጅኝ ብለን አይኖቻችንን ወደ ተራራ ወደ ጽዮን ወደ ድንግል ማርያም ስናነሳ ሰማይና ምድርን የፈጠረው እግዚአብሔር ያኔ ረድኤታችን ይሆናል ችግራችን አይኖቻችንን ወደ ተራሮች አናነሳም ካነሳችሁ እሰየው አብዛኛው ሰው ግን አይኖቹን ወደ እግዚአብሔር አላነሳም በእግዚአብሔር መመካት ትቷል ኦርቶዶክሱም ፌዘኛ ሆኗል ቀልደኛም ሆኗል አሿፊም ሆኗል በምድረ በዳ እንዳለው የእስራኤል ህዝብ ሆኗል መና አያመሰግንም ይሳደባል እስራኤል በቃዴ ሰበርኔ በቆላ ዮሳፍጥ በራፊድም ምድረ በመሪባ መራራ ውሃ ጣፍጦለት ሲጠጣ ኮሬብ አለት ውስጥ ውሃ ፈልቆ ሲጠጣ መና ከሰማይ ሲወርድ አላመሰገነም ስለዚህም እግዚአብሔር በቆላ ዮሳፍጥ በነዘረባብ ነደፈው በርካቶች ሞቱ ይላል ዛሬም ያ አልተኛም እግዚአብሔር እስራኤልን በምድረ በዳ የገረፈበትን አለንጋ አልጣለውም ያ በምድረ በዳ የነበረ ህዝብ በአፉ መናውን እየበላ እግዚአብሔርን በሚሰድብበት በሚያማበት ጊዜ በአፍንጫው ሆኖ ወጣ ይላል የሚያሳዝነ የምድረ በዳ ህይወት ምን ነበር ያሉት እስራኤል ሙሴማ እንደሆነ አናውቅም አሉ ዘጻት 32 ሁለትን ስታውት ሙሴማ እንደሆነ አናውቅም እግዚአብሔርንም አናውቅም አሮን አሮን ግበር ለነ አማልክተ እለ ውሩ በቅድሜነ እንሆ እኛን ከግብፅ ያወጡ አማልክቶቻችንን ስራ ብለው አሮንን አስጨንቀው ወርቆቻቸውን ካንገታቸው ከጆሮቸው ከግርከጃቸው አውልቀው ሰጥተው በእሳት ውስጥ ቢጨምረው በአጋንንት ምትሃት አንጥረኞችን ማቅልጠው ሁለት የጥጃ ምስል አድርገው ሰሩት ይሄ ነው እንግዲህ አምላክህ አልክ እስራኤል ያውልህ እንግዲህ ካልክ ብሎ አሮን ተናገረ ህዝቡም ጣዖት አመለኩ ሙሴ ግን በተራራው እነሆ የዛን ጊዜ ታቦቱን ጽላቱን እየተቀበለ ነበረ ከሙሴ ጋር ሲወድ ድምፅ ሰማ የምን ድምጽ ነው የምሰማው አለ የድልነሾዎች ድምፅ ነውን አለ እያሱ ወይስ ደግሞ የምን ድምፅ ነው አለ አይሄ የድልነሾች ድምፅም አደለም ለካ ድምፁ የጣኦት ድምፅ ነው ድምፁ የሟርት ድምፅ ነው ዛሬ ብዙዎቻችሁ የጠንቋይ ድምፅ የሟርት ድምፅ የአጋንንት ድምፅ ትሰማላችሁ የሚሳደብ መንፈስ ከአጋንንት ነው የኃጢአትን ነገር የሚናገር ከአጋንንት ነው ርኩሰትን የሚያውር አንደበት ከአጋንንት ነው ያን ከሰማችሁ ረክሳችኋል ቆሽሻችኋል የመቀደስ ሰዓት ነው የመንጻት ሰዓት ነው ኦርቶዶክሳውያን የምድረ በዳ የእስራኤል ህይወትን ህይወት አድርጋችኋል በህይወታችሁ ነቅዛችኋል በመንፈሳዊ ህይወታችሁ ረክሳችኋል ቆሽሻችኋል የሚታመኑበትን እግዚአብሔር ትታችኋል ድንግል ማርያምን ትታችኋል በአንደበታችሁ ትጠራላችሁ በአፋችሁ ትጠራላችሁ ልባችሁ ግን እርቋል አንደበታችሁ ያመሰግናል ልባችሁ ይረግማል ስለዚህ እግዚአብሔር ገና ማአትን ያመጣል እንጂ ፈውስን አያመጣም ገና እግዚአብሔር ጭንቅን ያመጣል እንጂ ፈውስን አያመጣም ገና እግዚአብሔር እንሆ አስጨናቂ ነገሮችን ያደርጋል እንጂ ፈውስ አይመጣም አስጨንቃለውን ያለው ለምን በረከት ራቀን በሚለው ትምህርት ሁለቱ ውስጥ ዘዳግም 28ምንትን ተመልክተናል ሰማይን አናት ላይ ናስ ማደርጋት ምድርን ከግር በታች የካለ ነው ማደርጋት ሞት ትመኛለህ አታገኝም ሞት ትመኛለሽ አታገኝም ረክሳችኋል የሰጠኋችሁን አይምሮ አልተጠቀማችሁም የሰጠኋችሁን ልቡን አልተጠቀማችሁም ለኃጣት አድርጋችሁታል ለበደል አድርጋችሁታል አይኖቻችሁ የእግዚአብሔርን ቃል አላዩም ጆሮቻችሁ የእግዚአብሔርን ዜና አልሰሙም የዓለምን ሩክሰት ሰምታችኋል የዓለምን ነውር ሰምታችኋል የጣዖትን ነገር ሰምታችኋል የዓለምን ነገር አድምጣችኋል ስለዚህ ነው እግዚአብሔር ጸሎታችሁን አልሰማም ጆሮዬን እይዛለሁ ይላል እግዚአብሔር አይኖቼም ወደ እናንተ አያዩም ይላል እንሆ የምድረ በዳ የእስራኤል ህይወት ዛሬ በኦርቶዶክሳውያኑ ጭምር ነቅሶ ያለው የመናፍቃኑ ባህሪ የተጋባባችሁ የአላውያን ባህሪ የተጋባባችሁ ብዙዎች አላችሁ በአንድ በት ብቻ ስሙን እየጠራችሁ ልባችሁ የራቀ ጾሙን የተዋችሁ ጸሎቱን የተዋችሁ ስግደቱን የተዋችሁ የጣኑን ሽታ የተዋችሁ እጆቻችሁ ለዝማሬ ማጨብጨብ የተዉ አንድ በታችሁ ለዓለም ዘፈን ብቻ የተከፈተ ጆሮቻችሁ ለዓለም ተራውሬና ለከሰረ ፖለቲካና ለስድብና ለአምባጓሮ ለተለያየ ጭቅጭቅ የተከፈተ እናንተን ሁሉ ይጸየፋችኋለሁ ይላል እግዚአብሔር አዎ ይጸየፋል እግዚአብሔር ሰናክሬም እንደተጸየፈ ይጸየፋል ራፋስቄስ እንደተጸየፈ ይጸየፋል ናቡከደኖጾር እንደተጸየፈ ይጸየፋል ብልጣሶርን በማኔ ተቀል ፋሬስ የወገቡን ጅማት እንደፈታ ዛሬም ወየው የሚያስብል መከራ በዚህ ምድር ላይ ይመጣል በዚህ ላይ ይመጣል በዚህ ትውልድ ላይ ይመጣል የሚያድናችሁ የለም በአፍ የሚጠራኝ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ነው ያለው በማቴዎስ 7 21 ጌታ ሆይ ጌታ ሆይ የሚለኝ ሁሉ የሚድን አይምሰላችሁ ይላል ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይድንም ቃሌን ሰምቶ የሚያደርገው ነው ስለዚህ ዛሬ ይሄ ትውልድ መራራ ትውልድ ሆኗል አይኖቹን ወደ እግዚአብሔር አላነሳም አይኖቹን ወደ ተራሮች አላነሳም አይኖቹን ወደ ነቢያት አላነሳም አይኖቹን ወደ ሐዋርያት አላነሳም አይኖቹን ወደ ሰማይታት አላነሳም አይኖቹን ወደ ቅዱሳን አላነሳም አይኖቹን ወደ በረከት አላነሳም አይኖቹን ወደ ድንግል ማርያም አላነሳም አይኖቹን ወደ ሰማይ አምላክ አላነሳም ስለዚህ የምድር ይፈልጋል ምድሩ ይጠላዋል የምድሩን ባለስልጣን ይመካል አህብሮት ይወድቃል በባለስልጣን የሚመኩ ሁሉ የሚወድቁና እግዚአብሔርም የሚጸየፋቸው ናቸው አይኖቻችሁ ምን እያዩ ነው ጆሮቻችሁ ምን እየሰሙ ነው ከሚመጣው መከራ ታመልጡ ዘንድ እናንተ የእፉኝት ልጆች ማን ማን ነገራችሁ አደለ ያለው ጌታ በዮሐንስ መጥምቅ አድሮ ዮሐንስ መጥምቅ ለፈሪሳውያኑ ያላቸው ይህንን ቃል አይደለም እናንተ የፉኙት ልጆች ከመጣው መከራ ታመልጡ ዘን ማን መከራችሁ ማን አላቸው ለንስሐ የሚገባ ፍሬ አድርጉን ያላቸው የንስሐ ህይወት አለ አይኖች ወደ ሰማይ ናቸው ወደ እግዚአብሔር ቀንተዋልን እጆይ ተዘርግተዋል እግርስ በልዑል እግዚአብሔር ፊት ቆሟል እንግዲህ ትሩፍ ይናገራል አንድ ሳይ ኳይንቴ መንገላ አድባር ማይቴ እምጻ ረድኤቴ ረድኤቴ የሰማሀ በእግዚአብሔር ዘገብረ ሰማይ ወምድረ አይኖችን ወደ ተራሮች አነሳው ረዳቴ ከወዴት እምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እሱ ነው አምላኬ እሱ ነው ረድኤቴ እሱ ነው ኃይሌ አቤቱ የሰራዊት ጌታ እግዚአብሔር ሆይ እኛ ስጋው ያንን የስጋን ስራ እንሰራለን እኛ ስጋውያን ነን የስጋን ሀሳብ እናስባለን እኛ ስጋውያን ነን የስጋን መንገድ እንሄዳለን አንተ ግን እንቸሮ አምላካችን ሆይ የመንፈስን ሀሳብ የመንፈስን መንገድ የመንፈስን ነገር ሁሉ አሳየን አቤቱን እማጸናሃለንና ትሩፍ ይናገራል ዳዊት ይዘምራል ቃሉ ለእኔና ለእናንተን ወገኖቼ ረዴት የሰማበ እግዚአብሔር ዘገብረ ሰማዬ ወምድረ ረዳቴ ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ነው የኔ ረዳኤት እሱ ነው አለ ስለዚህም ዳዊት ይናገራል ትሩፍ ይመሰክራል እኛም እንሰማለን ሰማለን ሁቦን ሁከተ ለእገርከ ለእግሮችህ ሁከት መናወጥን አይሰጣቸውም ወእይ ደቅስ ዛያቀበከ የሚጠብቅህ አይተኛም የኛ ምላክ ይሄ ነው አይተኛም የሚጠብቅህ አይተኛም እግሮችህን ለክፋት አይሰጥም ወእይሁ በሆንሁ ከተለ ለእገሪከ ለእግሮችህ እንቅፋትን አያደረግም ናሁ እይደቅስ ወእይነውም ዛ አቅቦ ለእስራኤል ልጆቹን እስራኤል ዘስጋ እስራኤል ዘነፍስን የሚጠብቅ አይተኛም አራ አንቀላፋም ዘእይነውም ነው ዘእይደቀስ ነው አይተኛም አያንቀላፋም እሱ ነው ረድኤቴ እሱ ነው የሚጠብቀኝ ይከልልሃል እግዚአብሔር እሱ በቀኝ እጁ ይጋርድሃል ፀሐይ በቀና አያቃጥልህም ጨረቃን በሌሊት አይቀዘቅዝህም ፀሐይ በቀና አያቃጥልህም ጨረቃ በሌሊት አይቀዘቅዝህም ሲል ከቀን ወራሪ ከሌሊት ሰባሪ በሌሊትም በቀንም ይጠብቀሃል እግዚአብሔር ከክፉ ሁሉ ይጠብቃሃል ነፍስህንም ይጠብቃታል ስጋህም ብቻ አይደለም ስጋችንም ብቻ አይደለም ወገኖቼ ነፍሳችንንም ይጠብቃታል እሱ ነው ረድኤታችን የት ላግኝ እግዚአብሔርን የት ነው ያለው እግዚአብሔር እግዚአብሔር በቅዱሳኑ ላይ ነው እግዚአብሔር በነቢያቱ ላይ ነው ስጋህንም ነፍስህንም ይጠብቃታል ከዛሬ ጀምሮ እስከ ማለ አለ ትሩፍ አንድም ዳዊት እግዚአብሔር መውጣትና መግባትን ይጠብቃል እግዚአብሔር መግባታችሁን መውጣታችሁን ይጠብቃል ልብ በሉ እግዚአብሔር መግባታችሁንም መውጣታችሁንም ይጠብቃል እግዚአብሔር ይእቀብከ በንግደትከ ወበእትወትከ امي إزاي وأسكل عالم يهذ جامحير بما جباهته بموت عتيت أبك حال، خاجر بيتم باله يتبك حال، خاجر بيتم موت كهون يتبك حال، بما جباهته موت عتيت أبك حال، ببيته وستي أبك حال، كبيستو ثوته أبك حال، مانكر ستير أبك حال، ساتير ميت أبك حال، ستة كمتي أبك حال، ستة نصامي أبك حال، ستة ثانية ميت أبك حال سته حال سته نصامي حال سته ثانيه حال ስትሰራም ይጠብቀሃል እግዚአብሔር ለዘላለም የማይለይ አምላክ ለስም አጠራሩ ክብር ምስጋና ይግባው ለዘላለም የማይለይ አየር እንኳን ባለንበት ቦታ አለ እየሰማችሁ ነው ክርስቲያን አየር እንኳን ባለንበት ቦታ አለ ኦክሲጅን እንተነፍሳለ እግዚር እግዚአብሔር ፍጥረት እሱ እግዚአብሔር በሁሉ አለ እሱ እግዚአብሔር በሁሉ የመላ ነው እሱ ነው የኔ አምላክ ያለ በቃ አለቀ ትሩፍ ተናገረ ዳዊት መሰከረ ዘገብረ ሰማይ ወምድር አለ የእኔ አምላክ ሰማይና ምድርን የፈጠረው ነው አለ ረድኤቴ ከወዴ ትምጣ ረድኤቴን ለማግኘት አይኖቼ ማንሳት አለብኝ ረድኤታችን እግዚአብሔር ለማወቅ አይኖቻችን ወደ ተራራው መነሳት አለባቸው ስለዚህ ወደ ቅዱሳን ወደ ነቢያት ወደ ጻድቃን ወደ ሰማይታት ወደ ቤተ ክርስቲያን አልፎም ወደመቤታችን መቤታችን ድንግል ማርያም ወደ ተራሮች ይነሳል هنديك هنا بركات لحقر بركات لهزب بركات لسويت الفعل يا بركة نعيشوه ويس يا من دي نعيشوه عينو تشاتشوه دا اكزيابير ويس وديث اكزيابير يتنو ብሎ የሚጠይቅ ሰው እግዚአብሔር አጠገባችን ነው እግዚአብሔር በራችን ላይ ነው ምን አለ የምታውቁት ቃል አለ ሁሌ ስዕሉ ሁሉ በየቤቱ ላይ ተለጥፎ የለ በደጅ ቆሚ አንኳኳለሁ በደጅ ቆሚ አንኳኳለሁ በራችን ላይ እኮ ነው ክፈቱት ይባ ንጉሰ ስብሀት የክብር ንጉስ የክብር አምላክ ይግባ ክፈቱት መጋረጃውን ሁሌ ቅዳሴ ላይ ሲዜም ትሰሙ የለ ዲያቆኑ መጋረጃ የሚከፈትበት ሰዓት ወይ በሆሳ ሳይና ደግሞ በዓል ጊዜ በአመት አንድ ጊዜ ነው እሱ እንኳን የጎርጎሮስ ቅዳሴ ሲቀደስ በየሳምንቱ በየእለቱ ቅዳሴ ሲቀደስ አርሁ ክፈቱ ሲባል ዲያቆኑ የሚለዋለ ኮ በዜማ አርህሁሆሃተ መኳንንት እናንተ መኳንንት በሮቻችሁን ክፈቱ ሰማችሁ መኳንንት ተብላችሁ የተጠራችሁት የተከበራችሁ ተብላችሁ የተቀደሳችሁ ተብላችሁ በክርስቶስ ደም ከብራችኋል በስጋው ደሙ ከብራችኋል በጸጋው ከብራችኋል በረድኤቱ ከብራችኋል በማይቆጠረው ቤዛነቱ ከብራችኋል የተገዛችሁት ዝም ብሎ በሆነ ዋጋ አይደለም ማለት በደምን የተገዛችሁት ያሁም በአምላክ ደም በኢየሱስ ክርስቶስ ደም እናንተ ክርስቲያኖች ስለዚህ አይኖቻችን ወዴት ናቸው ወዴት እናንሳቸው ወደ ማንን ይመልከቱ እግዚአብሔር የሚነግረን ይህንን ነው ትሩፍ የሚነግረን ይህንን ነው ዳዊት የሚመሰክርልን ይህንን ነው የት ነው ያለው እግዚአብሔር በርህ ላይ ነው በርሽ ላይ ነው ደግሞ በራችሁ ላይ ሄዳችሁ እንዳትፈልጉ ልብህ ላይ ነው ልብሽ ነው ቤት ልብ ነው ገባችሁ አሁን የታደላችሁ መኳንን ተብላችሁ የተጠራችሁ ቅዱሳን ቅዱሳት ተብላችሁ የተጠራችሁ የተባረካችሁ የተቀደሳችሁ የተባላችሁ በጎቼ ብሎ የጠራችሁ ድምፄን ይሰማሉ ያላችሁ በር ላይ እንኳኳለሁ በሩን ክፈቱልኝ ድምፄን ይሰማሉ እንዳለ በዮሐንስ ወንጌል ምዕራፍ አስር ላይ በጎቼ ድምፄን ይሰማሉ አውቃቸዋለሁ እንዳለ እነሱም ያውቁኛል እንዳለ ድምፁን ሰምተን እንከተለው የማን ድምፅ ነው የምንከተለው የኢየሱስ ክርስቶስን ድምፅ ነው ዛሬ የምንከተለው ወይስ የዲያብሎስን ድምፅ ነው ኦርቶዶክሳውያን ደግሜ ደጋግሜ የምነግራችሁ የምድረ በዳ ህይወት ወርሷችኋል እንውጣ ከምድረ በዳ ህይወት እንላቀ ከምድረ በዳ ህይወት በተጣመሙ ሰዎች አስተሳሰብ በተወላገዱ ሰዎች አስተሳሰብ በተበላሸ ፖለቲካ አስተሳሰብ እናንተም የክርስቶስ የሆናችሁት መንገዳችሁን እንዳስቱ ራሳችሁን ጠብቃችሁ ትኖሩ ዘንድ ይህን አለማት ትምሰሉ በሚል ያስተማርኩትን ትምህርት እንደገና መስማት ይኖርባችኋል የማን ድምፅ ነው የምንሰማው የት ነው እግዚአብሔር ነገረን እኮ ድምፁም የሱ ነው እኛ በጎቹ የረኛችን ድምፅ የክርስቶስን ድምፅ እንሰማለን ደግሞ እሱ ነፍሱን ስለኛ ያኖረ እኮ ነው እረኛ እኮ ሌላው እኮ እረኛ በጉን እኮ ከአውሬ የሚከላከለው ሌላው እኮ እረኛ ከአራዊት ፍየሉን ሌላውንም የሚጠብቀው እኮ መጨረሻ እኮ አርዶት ሊበላው ነው ኢየሱስ ክርስቶስ ግን መልካሙ ረኛ ኖላዊ ሄር እኮ እኔን ብሉኝ ስጋዬን ብሉ ደሜን ጠጡ እኮ ነው ያለው የዘላለም ህይወት ታገኛላችሁ ያለው መልካሙ ረኛ የት ነው ያለው በር ላይ በር ቤት ይከፈት ልብ ላይ ልብ ላይ ነው ነገሩ ያለው አይናችን ወደ ሰማይ ሲነሳ ልቡናችን ሲከፈት ያኔ እግዚአብሔር እናገኘዋለን ስለዚህ ልቡናችን ላይ ነው ነገሩ ያለው አንኳኳለሁ ሲል የውጭ በር አይደለም ይሄን ማንም ያውቃል ልብ ነው የሚንኳኳው እና ክፈቱ አለ አንዳንድ ጊዜ ቤቱ ሰው ከሞላው ሌላ ይገባል እንዴ ተዘጋ እኮ በቃ ሞላ ይባላል እኮ ቤቱ ይዘጋል የሰማች ነው ሌላ ገብቶበታላ ብርጭቆን ከሞላችሁት በኋላ ሌላ ነገር እንሙላ ሙላ ብትሉት ይሆናል ይፈሳል እንጂ ልባችን ውስጥ ማን ያለው በልባችሁ ውስጥ ምን አለ በጥንት ጊዜ የማስታውሰው አንድ መጽሐፍ ነበረ? ሰውና ግብሩ ይላል አባቴ በህፃነቴ ብዙ ጊዜ ያስነብበኝ ነበረ። ያም ነው መሰለኝ ባለፈው በረቀቀ ፍልስፍና አስተሳሰብና በሃይማኖትና በሳይንስ እይታ ሰው ምንድን ነው የሚል መጽሐፍ ለመጽሐፍ ትምህርቱንም እንድማር የረዳኝ ያ ከልጅነቴ አባቴ ያሳየኝ ነገር ነው መሰለኝ በዛ በሰውና ግብሩ ላይ ግን ያለው ነገር ነው ትዝ የሚለኝ በአንድ ሰው ልብ በአንድ ሰው ጭንቅላት ውስጥ ምን እንዳለ በአንዳንድ ሰው ልብ ውስጥ አንበሳ አለ በአንዳንድ ሰው ልብ ውስጥ ነብር አለ በአንዳንድ ሰው ልብ ውስጥ እባብ አለ እንዴት ነው የሚገባው ጌታ እንዴት ነው የሚገባው ይዟላ ቦታው ሳጥናኤል ነክሶበት ዙፋኑን ይዞ እስተሚወገድ ድረስ እንዴት ነው ክርስቶስ የሚገባው እናንተ ናችሁ እኮ ወግድ ብላችሁ ሰይጣንን እንቢበሉት ከናንተ ይሸሻል እግዚአብሔርን እሺ ወደ እናንተ ይቀርባል ብሎ ሐዋርያው እንደተናገረ እኮ ልባችን ሲከፈት እኮ ነው አንበሳው እኮ ትዕቢት ነው ከኔ በላይ ማናለ ማናለብኝነት ዛሬ ብዙዎችን የሚያጠፋው ይሄ መንፈስ ነው አንበሳው ነው የብዙዎችን ልቡና ቀይሮ እኔ ነኝ በስልጣን ወንበር ላይ ሲቀመጥ እኔ ነኝ የሆነ ነገር ሲደረግ እኔ ነኝ የሚል አነበሳ ህይወት ሌላው የነብር ህይወት ነው ዘሎ የማነቅ በማይገባው መግባት የነብር ባህሪ የመዋጠጥ ባህሪ አንዳንድ ሰዎች ዛሬ ሲዋጠጧችሁ ነው የሚውሉት አልመች ብሏቸው ነው እንጂ እነዚህ የሚዋጧችሁ ይገሏችኋል ይቧጥጣሉ የነብር ባህሪን ያላቸው ጥፍር አላቸው ይቧጥጣሉ ያስጨንቃሉ ድሃውን ምስኪኑን ያስጨንቁታል የእባብ ባህሪ ደግሞ ያላቸዋሉ ተናዳፊዎች የማይታወቅባቸው ስርስሩን እየሄዱ እግር የሚነድፉ መርዛቸውን የሚረጩ እንዲህ አይነት ትውልዶች አሉ ይሄ ሲወጣ ነው ኢየሱስ ክርስቶስ የሚገባው ይሄ ደግሞ የሚወጣው በንስሐ ህይወት ነው በቅድስና ህይወት ነው አይኖቻችን ወደ ተራሮች ሲነሱ ነው ያኔ አይኖቻችን ሲነሱ ለጸሎት ስንቆም ሰይጣን መግቢያ ያጣል ይለቃል ቦታው ንጉሱ ኢየሱስ ክርስቶስ ይቀመጥበታል ስለዚህ ወገኖቼ የት ነው እግዚአብሔር ልባችን ተተከፈተ አጠገባችን ነው እግዚአብሔር እንኳን እግዚአብሔር አየር አጠገባችን አለ ብያችኋለሁ ስለዚህ እግዚአብሔር አምላክ እርሱ በበረከት እንዲጎበኘን ካስፈለገ ስለ ሀገርም በሉት ስለ ቤተ ክርስቲያንም በሉት ስለ ግል በሉት ስለ ጤንነታችሁም በሉት ስለ ኑሯችሁም በሉ ስለ ትዳራችሁም በሉ ስለ ልጆቻችሁም በሉ ስለ ምንም ነገር እግዚአብሔር ያገባዋል ሁሉንም ደግሞ ንገሩ ይን ያለው ማቴዎስ 1128 ሸክም የከበዳችሁ ወደ እኔ ኑ እኔ ሸክማችሁን አቀለዋለሁ ነው ያለው ይሄን ሸክምምን ግን እንዲያስወግድልን ወደ ሱ ካልድን ማን ነው ሸክሙን የሚያስወግድልን አይኖቼን ወደ ማራ አንሳ ወደ ባለስልጣን ወደ ዋይት ወደ ዋሽንግተን ወደ እንግሊዝ ወደ ቻይና ወደ አንሳ አይኖቼ ወደ ፖለቲካ ባለስልጣናት ለነከሌ ፓርቲ ለማላንስ አይኔን ወደ ለነከሌ ፓርቲ ፖለቲካ እኮ የሚጠቅም ነገር ነበረ የማይጠቅሙ ሰዎች ይዘውት እንጂ ፖለቲካ እኮ የሰው ልጆችን ህይወት ለመለወጥ ነበር ሳይንሱ የተሰራው ዳሩ ግን አጥፊዎች ከንቶች ይዘውት ህዝብን ሲያስጨንቁበት ይኖራሉ እንጂ አለም ተጨንቃ ተጠባ ያለችው በክፎች ሰዎች ነው እናንተ ግን አይኖቻችሁን ወደ እግዚአብሔር ካነሳችሁ ስለ ትሩፋን ተናግሮታል ብያቸዋለሁ መዝሙር መቶ 120 ላይ ነው ትሩፋን ማለት በስልምና አሶር ቀድመው አስሩ ነገር ሲማረኩ በአሶር የተረፉት ሁለቱ ኋላም በባቢሎን ንጉስ በናቡ ከደነጾር አስራ ሁለቱ ነገር በጠቅላላ ተማርከው ከዛ የተወለዱት ትሩፍ ተብለዋል ስለዚህ እነዚህ ትሩፋን የዓለም ፖለቲካ የዓለም መሪዎች ያስጨነቋቸው ሰዎች ናቸው ዛሬ ኦርቶዶክስ ተዋህዶ ምእመናን በተለያየ መልኩ የሚያስጨንቁ ሰዎች አሉብን ከእግዚአብሔር ውጭ ማንንም ልታምኑ አትችሉም ማንንም በከንፈሩ ያመሰግናል በልቡ ይረግማል ስለዚህ ተስፋችን ትሩፍ እንደሚነግረን ረድኤት የሰ ማህበ ዘገብረ ሰማይ ወምድረ አለቀ ሰማይና ምድርን ከሰራው ከእግዚአብሔር ዘንድ ነው የኔ ረድኤት እሱ ደግሞ የሚመጣው አይን ሲነሳል ዝም ብሎ አይመጣም እግዚአብሔር ስንጠራው ነው የሚመጣው ግእዛን ሰጥቶናል አይምሮ ጸባይ ሰጥቶናል ይሄንን ነገር በልባችን አስቀምጧል አንሳይኩ አንሳይኩ አይንቴ የመን አድባር አንሳይኩ አይንቴ የመን አድባር ወደ ተራራ ነሳው አይቴም ጻረ ወደ እግዚአብሔር ካየው እግዚአብሔር በረከት ይሰጠኛል እግዚአብሔር መፍትሄ ነው እግዚአብሔር ውጤት ነው እግዚአብሔር ሁሉን አድራጊ ነው ለሳራ ምን አላት እኔ እኮ እግዚአብሔር ነኝ የሚሳነኝ የለኝም ምንም አይሳነኝም ያላት አይደለም ለሳራ በዘጠና መቶ ላይ ምንም እኮ አይሳነኝም እኔ እግዚአብሔር ነኝ አላት በቃ ምንም የማይሳ ነው አምላክ ለሰማ አጠራሩ ክብር ምስጋና ይግባው አይኖቻችን ወደሱ ካነሳን እግዚአብሔር ለሁሉም መልስ አለው በራችሁን ክፈቱ የት ነው እግዚአብሔር አለ አይናችንን ካነሳን ለጸሎት እናየዋለን ይቀርበናል አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው እግሮቻችንን ለመናወጥ አይሰጣቸውም የሚጠብቀን አይተኛም ኖ እስራኤልን የሚጠብቅ እስራኤል ዘ ስጋን እስራኤል ዘ ነፍስኛን የሚጠብቅ አይተኛም አያንቀላፋም እግዚአብሔር ይጠብቀናል እግዚአብሔር በቀኝ እጁ ይጋርደናል ፀሐይ በቀን አያቃጥለንም የቀን ወራሪ ጨረቃ በሌሊት አያቀዘቅዘንም የሌሊት ሰባሪ አይነካንም ክፉ የሚያስቡ ሁሉ ይወድቃሉ እግዚአብሔር ከክፉ ሁሉ ይጠብቃችኋል ይጠብቀናል ነፍሳችንም ይጠብቃታል የሥጋም የነፍስም አምላክ እሱ ነውና ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣታችሁንና መግባታችሁን ይጠብቃል ቃሉ እንግዲህ ይህ ነው ከጸናን እግዚአብሔር የሚጠብቅ አምላክ ነው ድንግል ማርያም በቀኝ በግራ ትቆምላችሁ ከፊት ትምራችሁ ከኋላ ትከተላችሁ በልቡናችን ከልጇ ጋር ነክሳ ለዘላ ዓለም ትኑር የቅዱሳን መላእክት ጥበቃ ከእናንተ ጋር ይሁን የነቢያት የሐዋርያት የሰማይታት የጻድቃን በረከታቸው ይደርባችሁ አምላካችን እግዚአብሔር ከሰማይ የሰማያት ወርዶ በቤተልሔም ተወልዶ በዮርዳን ውስጥ ተጠምቆ በቀራኒዮ ተሰቅሎ ደሙን አፍሶ ያዳነን ክብርና ምስጋና ለስሙ ይድረሰው በሕይወታችሁ ሁሉ ዐይኖቻችሁን ወደ ፈጣሪ አንሱ ሁሉን ማድረግ የሚችል እርሱ ልመናችሁን ይስማችሁ ጸሎታችሁን ይቀበላችሁ አጠገባችን ነው እግዚአብሔር ርቆን አያውቅም እኛ የምንርቀው ሁሌ ቅርብ ነው ሁሌ አጠገባችን ነው ይህን ቅርብ የሆነ አምላክ ረቂቅ ሲሆን ከአጠገባችን ያልተለየ አምላክ ሁልጊዜ ጊዜ በጸሎት እንለምነው ስለ አገራችን በጸሎት እንለምነው ስለ ቤተ ክርስቲያናችን በጸሎት እንለምነው ስለ ተዋህዶ ሃይማኖታችን በጸሎት እንለምነው ስለ ኦርቶዶክስ ርቲት ሃይማኖታችን በጸሎት እንለምነው ስለ ክርስትናችን በጸሎት እንለምነው ስለ መቅደሱ በጸሎት እንለምነው ስለ ታቦቱ በጸሎት እንለምነው ስለ ግል ህይወታችሁ በጸሎት ለምኑት ስለ ኑሯችሁ በጸሎት ለምኑት ስለ ጎደላችሁ ሁሉ በጸሎት ለምኑት እግዚአብሔር እርሱ ሁለቱን አሳ አምስቱን እንጀራ ያበረከታ አምላክ ያን ቅዱስ እጅ በቤታችሁ ይላክላችሁ የዶኪማስን ጓዳ በቃና ዘገሊላ በእናቱ ምልጃ ውሃው ወደ ወይን ጠጅ የለወጠ እግዚአብሔር የእናንተንም ነገር ወደ ህይወት ይለውጥላችሁ ባላችሁበት ምድር ባላችሁበት ስፍራ የምትጨነቁትን ጭንቀት ይውሰድላችሁ ሸክማችሁን ስጡት አይኖቻችሁንም አንሱ እመኑት ያ ታላቅ አምላክ እውራንን ያበራ ለምጻምን ያነጻ ጎባጣን ያቀና ሽባይ ተረተረ ሙት ያነሳ እሱ ከእናንተ ጋር ይሁን የሚያሻችሁን የሚያስፈልጋችሁን ሁሉ ያውቃልና በቤታችሁ ይሁምላ በጸሎት ግን ጽኑ ከዓለም ርኩሰት ራቁ ከዓለም ተረት ሽሹ ከምንፍቅና ተጠበቁ ከከንቱ አስተሳሰብም ሰውነታችሁን ጠብቁ መሥዋዕት ሆናችሁ ለእግዚአብሔር የታቦቱ ማደሪያ የእግዚአብሔር ማደሪያ ራሳችሁ እናንተ የተቀደሳችሁ የእግዚአብሔር ስም ያለባችሁ የቅዱሳን ስም ያለባችሁ ናችሁና በዛ ጸንታችሁ ኑሩ የእግዚአብሔር ረድኤቱ የቅዱሳን ሁሉ ጸጋቸው ለዘላለም በእናንተ ላይ አድሮ ይኑር እግዚአብሔር የት ነው እዚህ ነው አጠገቤ ነው በልቤ ነው በሁሉ የሞላ ነው እርሱ ሰላምን ይሰጠኛል አሜን የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔ በባሪያው ላይ በእናንተም በሁላችሁ ይሁን በጸሎት አስበን ብላችሁ እኔን ታናሽ ወንድማችሁን የተማጸናችሁ ሁሉ እሱ እግዚአብሔር በማይዘነጋ ልቡናው ያስባችሁ ስማችሁን በቀለመ ወርቅ በሰማይ ይጻፍላችሁ የሚያስጨንቃችሁን ከእግራችሁ በታች ይጣልላችሁ ጤና ለሌላችሁ ጤና በረከት ላጣችሁ በረከት እግዚአብሔር ያድላችሁ ከነዘመዶቻችሁ ከክፉ ሁሉ ይሰውራችሁ አሜን እግዚአብሔር ይባርካችሁ ይቀድሳችሁ ፊቱንም ያብራላችሁ እግዚአብሔር ይባርካችሁ ይቀድሳችሁ ፊቱንም ያብራላችሁ ልዑል እግዚአብሔር ይባርካችሁ ይቀድሳችሁ ፊቱንም ያብራላችሁ Amen.